ሰላም ሰላም የፋታ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ በዚህ ቲበል ይፋታ ከሀገር ውስጥ መረጃዎች ነን። እንደምታውቁት ያው እንግዲህ እንደምታውቁ ነው ታባይ ምንም የለንም ምንም ነገር ገበሬ ከሳለቀ ጉዳይ ነው። ይሄ እንግዲህ ገበሬዎች ሳት ምንም አማራጭ እንደሌለን ራቸው እያለቀ ነው። ማሳያው ነው ክብሪቲ ቡና ጎዳ አስቲ ዑመር፣ ስለዚህ መጥፎ ፍጥረት ምን ትላለህ? እንግዲህ ይሄ እንደምታዩት ይኸው አምባጣ ይባላል። ይሄ ነው አሁን አገሩን በሙሉ እንግዲህ እያስቸገረ ያለውና አገሩን ስጋት ውስጥ ያስገባው እና እንደምታዩት ይኸው በሰማይ ላይ ይኸው ይታያችኋል። መቼም ይኸው ካሜራው እያሳያችሁ ነው። በጣም አስጊ ሆኗል። ይሄ እንደምታዩት ይኸው የማሽላ ሰብል ገና መውለድ ላይ ያለ እና እሸት ላይ ነው። ይሄ ወልዶ እንኳን ገና እንትን አላለም። ይሄንም በልቶ ሰውን ደግሞ ስጋት ውስጥ እያስገባ ስለሆነ እኛም ስጋት ላይ ነው ያለ ነው። መንግስት እንኳን ይሄ በሰው ኃይል ቀርቶ በመንግስት ኃይል ራሱ የሚቆም ነገር አለም እና ይሄ የአላህ ቁጣ ነው እና በያላችሁበት ዱዓ እና በየሃይማኖታችሁ ጸሎት እንድታደርጉልን ትብብር እንጠይቃለን። እኛም ደግሞ ይሄንን ይኸው እንግዲህ መቼም ይህ አዲስ ነገር አይባልም። እንግዲህ ያው አዲስ ነው ለእኛ የአላህ ቁጣ ነገር ስለሆነ እኛም እንደው ከደረሰብን ነገር ለእናንተው እናሳውቃችሁ ብለን ነው። ይሄን ዛሬ እስቲ አንበጣው ቂጡ ክፍት ነው ይባላል፣ እየበላ ነው የሚያራው። ጭራሽ ፍጹም የማይጠግብ እንግዲህ እንደምታዩት አንበጣውን አንዱን ይዤዋለሁ እና እስቲ እናየዋለን። ቂጡ ክፍት መሆኑን እኔ መቼም አልታየኝም። ያው እና እዚህ ጋር ነው። አዎ ክፍት ይመስለኛል። እና ዝም ብሎ ማስገባት ማስወጣት ብቻ ነው እና ጠግቦ ሆዱ ጠግቦ ትቶት የሚሄድ ሳይሆን ማለት ነው በአፉ ይበላና በቂጡ ያወጣል ማለት ነው። በጣም ያሳዝናል፣ በጣም ያሳዝናል። ያው ድረሱልን ድረሱልን እያልን ለመንግስትም ጥሪ እያደረስን ነው። መንግስትም ሊሰማን አልቻለም። ገበሬው እዚህ ጋር አሁን የሚሰማው የገበሬው ሮሮ፣ የገበሬው ጩኸት ሁሉም በያለበት ኡኡታ ነው። መኪናውም ይኸው ድምፅ እያሰማ ነው። ፈጣሪ እርዳችሁ እያለ የቻለውን ያህል የጩኸት ድምፅ እያሰማልን ነው የሚያልፈው። በየእርሻው በየቦታው ሁሉም ገበሬ በጣም በጩኸት ላይ በጣም ውጣ ላይ ነው ያለው። ትን ሰላም ሰላም ቤታችሁ። ይኸው እንግዲህ እንደምታዩት በአምባጣ መንጋ ተወረን ከእህሉን ከሚበላ ይልቅ ይኸው ገለባውንም እየበላ እንኳን ለሰው ቀርቶ ለከብቶችም እያሰጋ መሆኑን ያው እናሳውቃችኋለን። በሰማይ ላይ ከሚበረው ይልቅ ያው በመሬት ላይ የሚጓዘው ደግሞ የእሱን እጥፍ መሆኑን ነው የምናሳውቃቸው እና በሀገራችን ያለው ስጋት ከባድ ስጋት ነው እና የአምባጣው መንጋ ደግሞ በስንት ሚሊዮን የሚቆጠር ስለሆነ ይሄ ደግሞ የሰው ኃይልም ቀርቶ እንኳን የሰው ኃይል መንግስት ራሱ አልቻለውም እና በዚያ መድኃኒት ያው የተረጨ ነው እና አሁን መድኃኒትም ምንም አላረጋቸውም። ከፍተኛ አደጋና ስጋት ላይ ያለ ነው እያልኩን ይህን አሳስባችኋለሁ። ምንም የቀራ ነገር አፋርማት ዱዓ አድርጉልን ምንላችሁ። እኛ ዱዓ ነው እንኳን በኋላ ምንም አማራጭ የለም። ሁሉም በየሃይማኖቱ ወደ ጸሎቱ እንጂ ይሄ ምንም ያው የፈጣሪ ቁጣ ነው። አፋርማት ናስ ዘይ አምባጣዎቹ ይሄው ምድር ለምድር በየእርሻው ውስጥ ገብተው እየበሉ ይገኛሉ። አምባጣው ይሄንን ይመስላል። አይታችሁት ለማታውቁትም ደግሞ እንደዚህ ያሳየናችሁ እንገኛለን። እህሉን ከላው ላይ ከግር እስከ ራሱ በመላት ይገኛል። የበላውም እህል ደግሞ ይሄንን ይመስላል። መኪናም እየረጨ ይገኛል። ወረዳ እየተጫጫ ነው። እዚህ ጋር ዑመር ምን እየሰራ ነው? ዑመር
እንዴስቲን ባይሆን እንኳን ጥንቅሹን እንኳን አሁን ካጣን አገዳውን እንብላ ነው። ጥንቅሹን እንኳን እንደው እንብላ ብለን ነው። ተበላን በለው። ሳንበላ ተበላን ተበላን። አዎ ተበላን። ወይኔ አው እንግዲህ ያው የጥንቅሽ ሸትም ይሄንን ይመስላል። እንቅጥንቅሽን የምታቁት ካላችሁ ይሄውላችሁ። ልክ እንደ ሸንኮራ ገዳ መለሎ የሆነ ጣፋጭና ስኳራማ ነው። ያው መንገደኛው ሁላ ወደ ደሴ የሚሄደው መንገድ ላይ ነው የምንገኘው። ሁሉም መኪና ትብብሩን ያሰማን ይገኛል። መኪናዎች በሚያልፉበት ሰዓት የድምጻቸውን ጩኸት ትንሽ ጩኸት ያረጋጋዋል በሚል ምክንያት ነው። ገበሬው ሁሉ ቤቱ ያለውን መሳሪያውን አውጥቶ በጩኸት መሳሪያውን ሁሉም ጨርሷል። መሳሪያ ጨርሶ አሁን ደግሞ ሰዓት በማንደድ ላይ ይገኛል። ምንም ማድረግ ያልተቻለበት ዛሬ ደግሞ ዑመር፣ ዛሬ ስንተኛ ቀኑ ነው አንበጣ በዚች ሀገር ላይ ሲሽከረከር የቀየው? የመጀመሪያ ጊዜ ቪዲዮ ለቀንላችሁ ነበረ። ዛሬ አምስተኛ ቀኑ ነው። ለአምስት ቀን ያህል የአገሪቷን ሰብል እየመነመነ ይገኛል። በአሁኑ ሰዓት ደግሞ አገሪቷ እየተጎዳች እና እህል ማግኘታችን በጣም አሳሳቢ ደረጃ ላይ ደርሷል። እንደምታዩት ይሄን ይመስላል። በአሁኑ ሰዓት መንግስት ምንም አይነት ምላሽ አልሰጠም። አንድ ሁለት መኪና ይመጣል፣ ምንም ሊያረግ አልቻለም። አንድ መኪናም እንደዚሁ ገብቶ ረጫጭቷል፣ ግን ምንም አይነት ለውጥ የለም። አምስተኛ ቀኑ አንድ ሀገር ላይ ህዝቡ እስኪሞት ነው እንግዲህ ሀገራችን መንግስታችንም እያየ ያለው። እስቲ የምታዩት ይህን ይመስላል። እንደዚህ ነው። በያላችሁበት ይመቻችሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ሁላችሁም በያላችሁበት ሰላም ሰላም እንስጣችሁ።